ጠናስጥልን ክብራን ተመልካቾች እንደምን አላችሁ? የፍኖተ ጋፋት ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን እንግዲህ እንግዳ አድርገን የጋበዝንላችሁ ዶክተር ክንዴ ገበየሁ ናቸው። ዶክተር ክንዴ ገበየሁ በደብረታቦር ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ሆነው ያገለግሉ ነው የሚገኙት። ዶክተር ክንዴ ገበየሁ ከህይወት ልምዳቸው ከትምህርት ልምዳቸው እንዲሁም ከተለያዩ የምርምር ስራዎቻቸው ያገኙትን ልምድ ያካፍሉናል። ከሳቸው ጋር አጥር ያለ ቆይታ አድርጋለሁ። እንድትከታተሉ በአክብሮት ጋብዛለሁ። ዶክተር ክንዴ እንግዳይ ስለሆኑ በጣም አመሰግናለሁ። ዶክተር ክንዴ የተወለዱ እድገታቸውስ ምን ይመስላል ለሚለው ነው ያጫውቱኝ። እሺ፣ እኔም አመሰግናለሁ። ያው እኔ የተወለድኩት እዚው ደብረታቦር ነው፣ እዚህ ማለት ነው። የተማርኩም አንደኛም ሁለተኛ ደረጃ ትምህርት ቤትም እዚህ ዳግማዊ ቴዎድሮስ ነው የተማርኩት። ያው ከዚህ ከተማርኩ በኋላ በዚያ ሰዓት እንግዲህ ዩኒቨርሲቲ ባህር ዳር አዲስ አበባ ዩኒቨርሲቲ ስር የባህር ዳር ምሁራን ኮሌጅ የሚባል ነበር። ፔዳ 78 79 ፔዳ ነበርኩ እና አጋጣሚ ያው ትምህርት ተሎ ነው የጨረስኩት በልጅነቴ። አካተለ ተሎ ይሄ ዳብል የሚባል ነገር አሁን ብዙም የለም መሰለኝ። በዚያ ሰዓት አንደኛ ደረጃም በትንሽ አመት ያው 7 እና 8 እንደዚሁ እና በልጅነቴ ነው ወደ ስራ ማለም የተቀላቀልኩት። እና እንግዲህ ከዚያ በኋላ ወደ ጣሳዋጣ አጋጣሚ በዛ ሰዓት ችግር ነበር እና ኤርትራ ነበር ክፍለ ሀገር የደረሰኝ። ግን ቅያሬ አድርጌ ወደ ሀረርጌ ክፍለ ሀገር ወደ ሚባል ቦታ ነው የሄድኩት። ሀረር እዚያም ሳዋጣ ጅጅጋ ጭናሰን ምትባል ከጅጅጋ 28 ኪሎ ሜትር ራቅ ብላ የምትገኝ አሁን በኦሮሚያ በሶማሌ ነበረች፣ አሁን በአዲሱ በቅርብ ጊዜ በኦሮሚያ ክልል ስር ያለች ወረዳለች። እዚያ ሞዴል ትምህርት ቤት የሚባል ነበር እዚያ ሰዓት ጀርመን የሚረዳው ካሪክለም ሆነ ስርዓት ትምህርታችን በአማርኛ እስከ 12 ለማስተማር ጅማሬ ነበር እና በአገሪቱ ወደ 75 የሚሆኑ ትምህርት ቤቶች ተመርጠው ነበር። አንዱ የተመረጠ ትምህርት ቤት በውጤታችን ተለይተን ሻል ሻል ያለ ተብለን ሞዴል ትምህርት ቤቶችን የተመደብን እና እዚያ ነው ስራ የጀመርኩት በ80 ዓመተ ምህረት እና ወዲያውኑ ፒኤችዲ ወደ ፒኤችዲ ገባው በ2002 ነው መሰለኝ። ፒኤችዲ እድል ሳገኝ መጣው ኮርሱ እንደጨረስኩ ትምህርት ሚኒስተርም የነበሩ ሰዎች ዩኒቨርሲቲውም ተመልሼ እንዳገለግል እርሳ ምርምር ስራዬን እየሰራው እንዳገለግል ኮርስ ጨርሳለሁ በሚል ጥሪ ያደረጉልኝ። እኔ ዝም እያዚያ ሆኜ መደገፍ ነበር የፈለጉ፣ ግን ትምህርት ሚኒስተርም በዚያ ሰዓት የነበሩ ኃላፊዎች ጠርተውኝ ፕሬዚዳንቶቹ ነግረዋቸው ማለት ነው ይምጣልን ብለው ተመልሼ ሄጄ የትምህርት ጥራትና ተቋማዊ ለውጥን በአንድ ላይ አድርጌ የመቀሌ ዩኒቨርሲቲ አይነት መዋቅር ነው የጅጋ ዩኒቨርሲቲ የነበረው እመራ ነበር። እና መጀመሪያ ያደረግኩት ምንድን ነው ጥናት ነው ማለትም ሪሰርች የማለ ጥናት ነው ያጠናሁት። እንዴት ነው የትምህርት ጥራት እውን ሊሆን የሚል ድሮ ያላየኋቸውን ነገሮች ቤሶ የሚባል ድርጅት ነበር። አንድ ወደኋላ ልመልሳችሁ እና አገናኝቼ ነው የሰራሁት ነው ማለት ፈለግ። ቤሶ የሚባል ድርጅት እዚያ ጁኒየር ትምህርት ቤት ምክትል ርዕሰ መምህር ያለው ረጅም ዓመት ይረዳል ነበር እና ታርጌቱ ትምህርት ጥራት ነው። እነሱን ትሎች እንደገና ወደኋላ ስንት አመት ዞር ብዬ ማየት ጀመርኩ። ቤቴ ሪፈር ማቴሪያሎችን ማየት እንግሊዘኞች አሉ፣ አማርኛ ራሱ የቀየርኳቸው ዶክመንቶች ነበሩ። እነሱን አይቼ ይሄ ተማሪ ኮፐሬቲቭሊ እንዴት መማር እንዳለበት በትምህርት ሚኒስቴር ደረጃ የፖሊሲ አጀንዳ ሆኖ ከመምጣቱ በፊት እኔ እዚያ ቴስት ማድረግ ጀመርኩ። ተማሪዎችን በቡድን እንዲማሩ ማድረግ፣ በቡድን እንዲረዳዱ ማድረግ፣ አስተማሪዎች እንዲሁ እንዲተጋገዙ ማድረግ። አስተማሪዎችን እሰበስባለሁ፣ አወራቸዋለሁ፣ ስለ ትምህርት፣ ስለኛ ኮሚትመንት፣ ስለ መምህርነት አወራለሁ፣ መድረክ በብዙ ፈጥራለሁ። ዶክተር ባለትዳር መሆኑን አውቃለሁ። እስኪ ደግሞ ስለ ቤተሰቡ ሁኔታ ደግሞ ያጫውቱኝ። አዎ፣ በልጅነት ነው እኔ ያገባው ታዚያው ጭናሰን ነው። ልጆቹን እኔ የተጋባን አብረን ያደግን፣ እኔ አስተማሪ ነኝ፣ እሷ ተማሪ ነበረች። እና የቤተ ክርስቲያን አካባቢ በጣም እናዘወትራለን። እዚያ የቤተ ክርስቲያን ሰዎች ናቸው የዳሩን ድረው። ያው አብረን አደግነ። በልጅነት ነው የወለድንም። ሁለት ልጆች ነው ያሉ፣ በእርግጥ አንድ ሴት እና አንድ ወንድ። ሴቷ ልጅ አሁን ዶክተር ናት፣ ጥቁር አንበሳ ነው የተማረች አዲስ አበባ ዩኒቨርሲቲ፣ እዚያው ሰቅላ እዚያው ነው የቀረች። ወንዱ ልጅ ትንሽ ነው። ሌሎች ግን የዘመድ ልጆችን የወንድም የእህት ልጆችን ብዙ በጣም ብዙ ቁጥር ያለው ባዳ ማለት በስጋ ባይዘመድም ብዙ ልጆች ያሳድግ ያለው ብዙዎች ቁም ነገር ደርሰዋል። እና ልጆች ሁለት ናቸው። አሁንም ያሉት ጅጅጋ ነው። ወደዚህ ይዣቸው አልመጣውም። ዶክተር
ወጣትነት ጊዜውን ያሳለፉት ሶማሌ ክልል ጭጭካ ከተማ ውስጥ ነው። በዛም እንግዲህ የረጅሙን የሥራ ልምዶን የጀመሩበት ነውና ማህበራዊ ተሳትፎ ምን ይመስል ነበር? የሥራ ህይወቶስ ምን ይመስል ነበር? እንግዲህ ጭጭካ ያው እንግዲህ መወለድ አይደለም ሁሉም ሀገር ሀገር ነው። እኔ ጅጅጋ በጣም ማለትም ሰው እንግዲህ አሁን ዘመን ቋንቋ ነው በርግጥ ድሮ የለም በኔ ማይምሮ ውስጥ የለም የትም ቦታ ተወለድ አገር ነው ያልከው ሁሉ አገር ነው። እኔ ከዚያ የተወለድኩም ነው የሚመስለኝ። ማህበራዊ ትስስር በጣም ከፍ ያለ ነው። በህብረተሰብ ውስጥ ያለ በሶማሌው ህዝብ ውስጥ ያለ የተቀባይነት ለሶማሌው ህዝብ ያደረኩት አገልግሎት የሶማሌው ህዝብ ለኔ ያለው ስሜት በጣም ጥሩ ነው። እንግዲህ እንደምታውቁት በዚያ ስኖር 13 አመት ቀበሌ ሊቀመንበር ሆኜ የምኖረው የሶማሌን ህዝብ ነው አስመራይ ነበር። እንግዲህ እንደምታውቁት ያደከ ከገባ በኋላ ማለት ነው ያ የሚያሳየው እኛ ኢትዮጵያኖች የትም ቦታ ይሄ ፖዚቲቭ የሆነ አስተሳሰብ ካለ የትም ቦታ መኖር እንደሚቻል የትም ቦታ መስራት እንደሚቻል የትም ቦታ ሁሉንም ነገር ሼር እንደማድረግ እንደሚቻል እኔ ምሳሌ ነኝ። እና ያ ህዝቡ ጥሩ ህዝብ ነው ማለትም ቀና ህዝብ ነው። እውነት ይፈልጋል በእውነት ውስጥ መመላለስ ይፈልጋል። በፍቅር ካየው በፍቅርም ያ ህዝብ ነው። እና ቤተሰቦችንም አሁን ተንከባክበው ነው የሚይዙልኝ። የተወቸው ወንድሞች ብዙ አለኝ እዚያ በተለያየ አጋጣሚ እየሄዱ እዚያ ሆነ ጋር አስተማርኳቸው ብዙ ዘመዶች አሉኝ እዚያ ኦልሬዲ መስርቻለሁ። በቃ ሀገር ያዚያ ነው። አሁን ለቀጣይም ወደዚያ ነው ማስበው። ቀጣይ መጨረሻ አድሜንም ወደዚያ ሄጄ መኖር ነው ልጆች ጋር ማስበው። ቻገር እንደምታውቀው የሁሉም ናት። አንዳንድ ግለሰቦች ከዚህ በተለየ ሊገልጹ ይችላሉ። ያ ግን ተገይም አይደለም። ተገይም ብቻ ሳይሆን ተቀባይነት የሚለው ይሄንን በመሰረታዊነት መግባባት ነው። ይሄንን ከተግባባን መኖር ይቻላል። የትቦታ መኖር ይቻላል። እነዚህ አልፎ አልፎ ያየናቸው ያለው የሚከሰቱ ችግሮች በተለይም ከቅርብ ጊዜ ጀምሮ ቀደም ሲልም የነበሩ ቢሆንም ጎላ ብለው እየታዩ የህዝብን ቀልብ የሚሰው የሚያስሉ ጉዳዮች እኔ ረጅም ጊዜ ይቆያሉ ብዬ አላስብም። ይቆማሉ። እኔ በነበርኩበት ሰዓትም አጋጣሚ ሆኖ ከሁለት አመት ምናምን በኋላ ኢህአዴግ ሁለት ሶስት አመት በኋላ መሰለኝ ኢህአዴግ አገሪቱን ተቆጣጥሯል። እና ከዚያ በኋላ እንደዚህ አይነት የመጀመሪያው አካል እንደዚህ አይነት ጉዳዮች ነበሩ። ግን ምንድነው ያደረግነው? የመጀመሪያው ትልቁ ነገር መነጋገር ነው፣ መቀራረብ ነው፣ መወያየት ነው። ይህንን ነበር የምናደርገው በዚያ ሰዓት። በዚያ ሰዓት ህዝቡ ይደናገጥ ነበር። የት ልንሄድ እንችል ብሎ ያስብ ነበር። እና ደፋር መሆን፣ በግልጽ ጉዳዮችን ማንሳት፣ በግልጽ መነጋገር፣ መወያየት፣ ያንን መድረክ መፍጠር ያስፈልጋል። እኔ ያንን ሳደርግ ነበር በዚያ ሰዓት። አስተማሪ ነኝ። ወጣ ብዬ ግን ከህዝቡ ለየት ብዬ እዚያ አካባቢ ያለውን ማህበረሰብ ቀረብ ብዬ ማነጋገር ነገር ይሄ ሊደነግጥ የሚችለውን እንዲህ ሊያደርጉኝ ይችሉ ብሎ የሚያስበውን ህዝብ ሊደረግ እንደማይችልና ተባብሮ ተደራጅቶ ከሌላውም ጋር ተግባብቶ ከሚፈራው ፈራዋለሁ ከሚለውም ህዝብ ጋር ተግባብቶ መኖር ከቻለ መኖር እንደሚችል በዚያ ሰዓት አድርገናል። ከጓደኞች ጋር ሰው የኔ ነው የሚላቸው ተቋማት ሊኖሩ ይገባሉ። የዲሞክራሲያዊ ተቋማቶች፣ የሰብአዊ መብት ተቋሞች፣ ሌሎችም ተቋማቶች አክቲቭ መሆን መቻል አለባቸው። ለስሙ የተቋቋሙ መሆን የለባቸውም። ያ ሲሆን ማህበረሰቡ ይረጋጋል፣ ይወያያል፣ ይቀራረባል፣ ይነጋገራል፣ ይደማመጣል። እነዚህ ነገሮች ደግሞ መሰረታዊ ጉዳዮች ናቸው። አብሮ ለመኖር አብሮ ይኖራል፣ እየኖረም ትናንትም ሲኖር ነበር፣ አሁንም ይኖራል፣ ነገም ይኖራል። በዚህ መልክ ነው የማየው። ጅጅጋ ከተማ ውስጥ በተለያዩ ማህበራዊ ጉዳዮች ሲሳተፉ ነበር። የቀበሌ ሊቀመንበርም እንደሆኑ ያጫወቱ ነበር። የአልማ የአማራ ቅፍ ልማት ማህበር ደግሞ ኃላፊ ሆነው ሰርተዋል። እና እስኪ ደግሞ ስለዛ እንጫወት። እዚህ አካባቢ የአማራ ልማት ማህበርም የፖለቲካ ድርጅቱም አለ። ሁለቱም አጋጣሚ ሆኖ ያው ሰው ፍራስትሬት ያደርግ ስለነበር እኔ እመራለሁ። እንግዲህ ሁለቱ አብረው አይሄዱም ይባላል፣ ግን አብረው ያው እንዲሄዱ እናደርጋቸው ነበር። በዋናነት በተለይም ከዚህ ከመኖሪያ ቀየው ራቅ ብሎ አሁን ባለው የክልል አደረጃጀት የሚኖረው ህዝብ በመጀመሪያ ደረጃ አብሮ ለመኖር ቅድም ያልኩት ነገሮች እንዳሉ ቀና አመለካከቱ አስተሳሰቡ በሁለቱም በሌላውም በሁሉም ወገን ኑሮ እንዲኖር የግድ ሆኖ፣ ሌላው ግን መደራጀት ነው።
مدراجت لترو نجر مدراجت للمات مدراجت لمنور مدراجت لهلوم نجر نا يا مارا لمات مهبر بزاكاويت انكار درجات نبر يا وني مارا نبر لبزوكسي سو سيجنى سيورا سينجاجر كتراي انجلايتو سلايمتا ياجزال يمياجزاك ام يفترال براسو بزامل كنو منايو نا بلمات مابرو بزوى بلاتالو كوامي هنا يجنتا غوالا ناندو دفرم لنجرو بماتريال بهاوت لماراك لز كونتريوت كا مدرا غوبالي تلوكو نجر مدنو مجانيتو موايتو عندنات مسراتو even لمن وربت مكلل اكامي مون اكامي مون بيتين يوم لمات بزاكاي بمفتر لمات اجندوش تساتا في لمون متشونا غريتا براجيتا سوسلونا متشونا غرمفتر وكل تلك استوات اون برو سلزي جيجان نبكاي بمشر لماتوشلو للون باتالي من المراوين برا هز تساتا في نبر بغر ماتشو even if parlamabal touching او موكري بكابري موكري كاسماريا ميبلتو ليلا بيرتو لاجوش بكابري موكريتوس اور هنو ندigo بمكري تمرتو اور دون لاتي دركبت ميتال يامغو اسرال ابرومس رسال ابرومر رسال باتشماريم زيروس discovery بل جيجا تلقى بريلا بسو سماريا راتمش رشاكاوي كابري كامبر اركو هزومرتو لبزو عمت وداس راسوس عمت دبي مارتم كتمتيت سراي كما مارمستمارو كما تدركتر نتو ليلو شنو دو شارلو درجتال سنوك المراني بركبالين بزاسات عالمان من دزوني مرا نزي نرجي سكيجول ادرجي بغير ما تشوسو لسراكالا مسراتيشرا لزنكر هولو نمسرين بوتيتنا برماتنا كاكو تمرت ترات مودك بتلايم بتلاي جزي يمستوال شكروش يتايونو تمرقوا يوتلو جوج بتسمارو بتي ما يزرف وتيتاما سيهونا استوالم ما هي مهابر سبع القاين نت منفس كأن سؤال إيه يا تمرت ترات لنا ما استبك يتلايو ترتوش يتدرجنا بيكينون نهون سكي سلا تمرت ترات عتبابك تنش دمان نجاوت بمجمرة عندنا غير للنجوى بعد كبر دزيغا دي تي بي اي تمرت عالم اقف يونيفرسال تقواماتهم اندزيو ناتشو بمجمرا كن سلا تمرت طرات بزو كمالتاچن بزوم سيبال قويتوالنا اهونم يتبالو نا كمالتاچن بفيت سلا تقمو سلا تمرت تقم سلا وقت تقم برم ردات ياسفلكال يا كذا بوالانا يا اوقات كيت نو ميمتا يا طروسن مغبار كيت نو ميمتا بلا سنناسن ولا تمرطرات منمتا يهن سن من لمارغ من لمارت فلجي نو اگر يمتلمو يمتفلصقو فتاوينت يميدبرو يميمندغو يميادغو سلطانيم يميمتاو زيغاو وندم حزو باوقاتنا بسن مغبار سلاما بچا مهونن يهنن متتمامن أغري ما رك على بروزي كونسنسس نوري كبر. أهون إني أشي غير بمجمرة درجة هنا تلاك قلنا النايم مالتهم الناس تقولوا. سلها غير الوقت النهار علنا. سلف تاوي نت النهار علنا. كدم داركو سلس التاني بزولنا لنشلاد. إيه كي ترمي مت أميلون نجركن بزون جزيس عندك صوم. كتمر تجارن دميك كنن يتمر توت يتمونون يترو تمرت يسلت أنا تمرت. وتيت مونون بمجمرة مجموعات من شارع اللب. إيه سيهون سلة مرتلات. هلم مستيكولر. هلم الملكة ما الملكة يلمنا. هلم سلة مرتلات ليك أنا كن شارع. ما كان كانوا يشاسون. براكتيس يدرك. يراسو درشة. براكتيس يدرك. نقدر نبتاعكو. أجراتين بهذا كتر بتأم كافتين يدرج على لشنات. هزواتين بيجزوم يدرجنو. جن. هرجز يسلاش غرناه على.
የሰው ሀብታችን የሰው ልማታችን የሰው ቁጥራችን ሀብት ልናደርገው ምን ይችላል በትምርት ስናነጻው በእውቀት ስንገነባው በጥሩ ሰምጓር ታንጾ እንዲወጣ ስናደርገው ብቻ መሆኑ መረዳት መቻል ይሄንን ምግባት አለብን። ይሄንን ስንገባባ ነው እንግዲህ ትምርት ራተው ሊሆን ይችላል። እንደምታውቁት እኔ አሁን ቁጭ ያልኩበትም ቦታ በብዙ መጻፍት የታጀበ ነው። ብዙ መጻፍቶች አሉ። ወደ ላብራቶሪዎችም ስትሄዱ በጣም ዘመናዊ የሆኑ ላብራቶሪዎች አሉ። ተማር ቁጥርም በዚህ ወልካለን። ከዚህ ውጪ ሌላ ያሲቲ ኢንፍራስትራክቸሮችም እንደምታውቁት ናቸው። እንደምታውቁት ኔትም ቦታ እንደ ሀገር በተቋማትም ውስጥ ሆነ ከተቋማትም ውጭ በየ ሻይ ክበቡ ላይ ያለበት ሁኔታ አለ። ይሄ ብቻ ግን በቂ አይደለም። ሰው በመጀመሪያ ደረጃ አሁን እንዳልኩት አንደኛ አገር ሊለወጥ ከሆነ ልማት ሊመጣ ከሆነ እድገት ሊመጣ ከሆነ ትምርት አማራጭ የለው እንደሆነ መረዳት ተገቢ ይመስለኛል። በነገራችን ላይ ህይወትን ያለወጠ ትምርት እንዴት ነው ትምርት ሊባል የሚችለው? ትምርት ሊባል አይችልም። ትምርት በመጀመሪያ ደረጃ ህይወት የሚለውጥ መሆኑን መገዋት መቻል አለበት። ይህን ስንል ነው እንግዲህ ወደ ምሁራን ሚና ወደ ማህበረሰቡ ሮሎች ምናምን ምን አይነት ነው። ይህንን ለማሳካት ደግሞ ሁሉም የድርሻ ባለድርሻ አካላት ሁሉም የየራሳቸው ሆነ ሚና ይኖራቸዋል። ትልቁ ለዚህ ደግሞ ትልቁ ሮል ያለው ምሁሩ ነው። በተለይ መምሩ ትልቅ ኃላፊነት አለበት። ሮሉም ከፍተኛ ነው የሚሆን ተማሪዎችን ተማሪ ሆነው እንዲቀጥሉ ተማሪዎችን የተማሪ ስብዕና እንዲኖራቸው ማድረግ ወቁል የመምሩ ሮል ከፍተኛ ነው። ስለዚህ መምራን በዚህ ላይ ያላቸው ድርሻ ተክ የለው ማንንም ሊተካው አይችልም። ወላጅም በዚህ ወለክ ነው። ወላጅ ትምርት ቤት ልጁን ሸኝቶ ሲመለስ ትምርት ቤቱ ለመጣህልኝ ሳይሆን ምን አውቀህ ወጣሚል ወላጅ ሊኖር ይገባል ሊጠይቅ ይገባል። ትውልዱ በሰነ መግባር ታንጾ ሀገር ተረካቢ እንዲሆን የሀገር ፍቅር እንዲኖረው እንዲሁም ደግሞ የአገልጋይነት መንፈስም እንዲኖር ብዙ ጥረቶች ሲደረጉ ቆይተዋል። በተቃራኒው ደግሞ ምናያቸው በትውልዱ ላይ ምናያቸው አንዳንድ ችግሮች ይስተዋላሉና እነዚህን ችግሮች ለመፍታት ምን መሰራት አለበት? ችግሩንስ ምንድነው ያመጣው ብለው ያስባሉ? ብዙ ነገሮች ያሁኑን ትውልድ ዝም ብለን ወቅስ አይገባም። እኛ እንደሰራናቸው ነው የተሰሩት። በእድሜ ከፍ ያልነው በትምህርት ተቋም ውስጥ በየትኛውም ትምህርት ከአንደኛ ደረጃ ጀምሮ በሚኖሩ መምህራኖች በወላጆች እንዳጠቃላይ በሁሉም ማህበረሰብ ውስጥ መሰራት የሚገባው ስራ በአግባቡ ባለመሰራቱ ዛሬ ያለው ትውልድ በዚህ ደረጃ ላይ አለ። አሁን መከዳ ይቻላል። ቀደም እንዳልከው አንተም አሁን ያለው ትውልድ እሺ ነው ያውቅ እሺ የሚል ማይንድ ሴት የለውም። ያኛውን በተቃራኒ ያኛውን ነው ሌላ የሚችል ያለ መታዘዝ ምልክቶችን ነው የሚያሳይ። ምልክቶች ሳይሆን በድርጊት የሚገልጸዋል በተለያየ መልኩ ይገልጸዋል። ስለዚህ በመጀመሪያ ደረጃ ይህንን ትውልድ እምንረግምበት እምንተችበትን እንትን ቆም ብለን ትተን መጀመሪያ ራሳችን ማየት ነው። እኔ ልጄን እንዴት ነው ያሳደግኳት ብዬ ዞር ብዬ መጀመሪያ ራሴን ማየት ነው። ራሴን አይቼ ራሴን ወቅሼ ከዚያ መስተካከልን በሚገባው በማስተካከያ መንገዶች ላይ በማስተካከያ ስራዎች ላይ የራሴን ሮል የራሴን ድርሻ ለመወጣት ራሴን ማዘጋጀት። እኔም ቢሆን ዝም ብዬ እዚህ ደረጃ አልደረስኩም ማለትም ዝም ብዬ ተልክ ሰው አለ ሽማግሌ ያልኩንኩ በዚህ ደረጃ አልደረስኩም። ከመወለድ ጀምሮ ያሉ ፕሮሰሶች አልፌ ነው የመጣው እና ብዙዎቹን አስተዋውሳቸዋለሁ። እኔ ግን አዲስ አበባ ዩኒቨርሲቲ ፌዳ ያልኩ ባለፈው ቀደም እንደነገርኩ ከዚያ ገብቼ እንኳን ስመጣ የወላጆች ነገር አጥባለሁ የታናናሾችን ነው በጣም በእድሜ ያነሱት ልጆች ልብስ አጥባለሁ እታዘዛለሁ ላላካለሁ እመረቃለሁ። ትምርት ቤት ማካቢ ከመጡ በኋላ ልጆች ትምርት ቤት ትልቅ ረጅም ማለትም ሳይተኙ ረጅም ሰዓት የሚቆዩት በትምርት ቤት በተለይ በህፃነታቸው ሁለት ሽፍት ይሆናል ብዙ እዚያ ማካቢ ቁጥራቸው ሊሆን ይችላል። ሌሎች ለቅድም ያልናቸው ጉዳዮች የኮሚትመንቱ ማጠር ብዙ ነገር ማንሳት ይችላል። ገይማ ብዙ ነገር የሚነሳ መምሩ ብዙ የሚያነሳው ነገር ይኖራል። ግን ያም ሆኖ እነዚያ ችግሮች ቢኖሩም ማለት ነው ቢኖሩም መምሩ ብዙ ችግሮች ብዙ ጥያቄዎች ቢኖሩን በችግር ብንኖር ትልቁ ነገር ግን ልንረሳ አይገባም። የመምህርነት ሙያ የመምህርነት ሙያ የሙያዎቹ ላቆንጮ ነው
يبالال من معلت نو ميلون نجر بدن مردات من معلت نو من معلت نو سلازي نزي يسعن لجوش نجا يا اجر تركابي اجر ميركاو يا اجر اجلجاي اللي هون اللي شو الوادرجو ما جنبات كما مريت بقال مر كام نجروش المورات مترون بكفرستان لانجزي لجوش اللي كبرت ما ميتش درجة يا اجر فكر اللي نوراتشو عدرجوم መቃኘት ጥሩ ነው ከመደበኛ ካሪክለም ወጣ ያሉ አንዳንድ ጊዜ ስለ ሀገር እንዲያውቁ ልጆች ማድረግ በነገራችን ላይ አሁን ያሁን ትውልድ ሀገሩን ያውቃሉ የሚለውን ጥያቄ ሌላ ጉዳይ ነው እቺ ነገር ያውቃት እቺ ሀገር በብዙ መከራ ውስጥ ያለፈች ሀገር እንደሆነች ማይረዳም ይሄንን ታዲያ ከማን ነው የሚጠብቀው ከኔ ኢኮኖሚ የሚጠብቀው ከማንም አሁን ለማንም ልገፋው አልችልም እኔ ነኝ ማለት የሚገባ የመጀመሪያ እኔ ያልኩትን እንዲል የማድረግ ጉዳይ ካልሆነ እንዲል የማድረግ አፕሮቼን አስተካክዬ እንዲቀበለኝ ጀሮ እንዲሰጠኝ ልቡ ውስጥ ቋጠር አድርጎ እንዲይዝልኝ የማድረግ ስራ ካልሆነ መስተከር እኔ ያልኩትን ሊል አይችል ከኔ ያላየውን ጥሩ ነገር ሊያይ አይችል ስለዚህ አንዱ ችግር እሱ ነው ስለዚህ ወደዚያ ነው ቀልባችን ቀስ ብለን ቆመን ወደዚያ ነው መመለስ ያለብን አሁንም ቢሆን ያለውን ትውልድ ወደ መመለስ ይቻላል የትም አልደረሰም ጫፍ አልደረሰም አሁን መመለስ የምንችልበት ኦፖርቹኒቲ ከፍተኛ ነው ከልጅነታቸው ጀምሮ ከቤት ጀምሮ አሃ ያዝ ማድረግ ያስፈልጋል ልጅን ስለተንከባከብከው እንከብካቤ ጥሩ ነው ግን እንከብካቤ ለሀገር የሚጠቅም ያ በመጀመሪያ ደረጃ ያ ልጅ እሺ የሚል ማይንድ እንዲኖረው አድርጎ ማሳደግ ለሀገር ትልቅ አስተዋጽኦ ማድረግ ነው ከንቱን አመርቶ ከንቱን አሳድጎ ለሀገር ሸክም የሚሆን ዜጋ ለሀገር ከመስረከብ ችሎም ተርቦም ተጠምቶም ለሀገር የሚጠቅም ትውልድን ልጅን ማስረከብ የመሰለ ትልቅ የሚያረካ ነገር ያለ አይመስለኝ ከጅጅጋ ቆይታ ተመለሰው አሁን ደግሞ በሃወር ዩኒቨርሲቲ ውስጥ የአካዳሚክ ፕሮጀክት ምክትል ፕሬዚዳንት ሆኖ ያገለገሉን የሚገኙት እዚህ ከመጡ በኋላ እንደው ሰራዋቸው አከናውንባቸው በተለይም ደግሞ ወደፊት ደግሞ እንደ ቅድመ የተያዙ ነገሮች ካሉና ያላሰባቸው ጥያቄ እንግዲህ ከዚህ አራት አመት አልፎኛል ከዚህ ከመጣሁ ደብረታቦር ዩኒቨርሲቲ ያው እንግዲህ አካዳሚክ ዘርፉን ከሌሎች ጓደኞቼ ጋር ሆኜ እመራለሁ ያው እንግዲህ በአብዛኛው እኔ ወደዚህ ከመጣሁ በኋላ እንደው ልብ ገዝተህ ስራ የምትሰራበት ኢንቫይሮንመንት ብዙን ጊዜ ማልነበረ አጋጣሚ ነው አዎ ለደራሽ ነገሮች ይበዛሉ ተማሮች ከመጡበት ቅድም እንዳልኩ ከመጡበት ኦብጀክቲቭ ወጣ ብለው ከመጡበት አላማ ወጥተው በብሔር የሚጋጩበት ዘመን ነበር እኔ የመጣሁት ወደዚህ እርስ በርስ የሚጋጩበትና ትምርቱን በአግባው የመሄድና ያለመሄዱን ከመከታተል ወጥተን ተማሮች በሰላም ውለው ማደራቸው ላይ ፎከስ አድርጎ የማየት ነገር ተማሮች ሌላ በህይወትም ሆነ በአካል ጉዳት እንዳይደርስባቸው እሱን የማየት የመከታተል ነገር በአብዛኛው ይበዛ ነበር ከመጣ በኋላ ለአንድ አመት ለሁለት አመት ከዚያ በኋላም የተከሰቱት ችግሮች ሁላችሁም እንደምታውቋቸው ኮቪድም ጦርነቱም ምንም አለ ያም ሆኖ ቢያንስ የተረጋጋ ኢንቫይሮንመንት በዩኒቨርሲቲያችን እንዲፈጠር መምራን የተሻለ ምልከታ በተቋማቸው በሚሰርቁት ተቋም እንዲኖር ይሄ አካዳሚክ ነጻነት የሚለው ነገር ሁሉም ሰው ይናገራዋልና ቢያንስ በዚህ አግባ ሆነው ስራቸውን ያለምንም ተጽኖ ያለምንም ግፊት እንዲሰሩ በማድረግ በኩል የተወሰነ ድርሻ ነበረኝ ከራሴ ጀምሬ ነው መጀመሪያ ራሴን ፍለፍት አድርጌ ነው ስራዎችን መሰራ ፍለፍት አደርጋለሁ ለመቅደም ሞክራለሁ ተከትለውኝ እንዲመጡ ብዙ ተከታይ እንዲኖረኝ ለማድረግ ሞክራለሁ ብዙ በመናገር ሳይሆን ፕራክቲስ ማድረግ ተግባራዊ ስራዎችን በመስራት እንዲከተል የማድረግ ስራዎችን አከናውናለሁ ያን አይነት ተመሳሳይ የሆነ ባህሪ እንዲገነቡ በተመሳሳይ የሆነ አስተሳሰብ እንዲኖራቸው ማድረግ በኩልም ብዙዎችን ጓደኞችን አብረውኝ እየሰሩ ያሉ ጓደኞች እንዲኖሩ ዲኖችም ዳይሬክተሮችም ትምህርት ክፍል ኃላፊዎችም የቡድን መሪዎችም በኩል ደረጃም በጓደኞች ያሉ አካላትም ያን አይነት ኢንቫይሮንመንት በዚህ አይነት ኢንቫይሮንመንት እንዲኖሩ የራሴን ዝም ብዬ ትንሽም ብትሆን አስተዋጽኦ አድርጋለሁ ብዙ ጊዜ እኔ በመናገር አይደለም መገልጸው ፕራክቲስ ማድረግ ነው ብዙ በተግባር የሚገለጹ ስራዎችን መስራት ነውና
አንዱስ ነው ሁለት ያው እንግዲህ ትምርት ራስ ሲታሰብ ከግባቶች ጀምሮ ይሄ ለዚያ ምቹ የሆነ ነገር ማደራጀት ነው አንዱ ነገር እሱ እንግዲህ እንደምታውቁት ከላይብረሪ ጀምሮ ቢያንስ ከማቴሪያሎች ጥራት የሚመጣ ችግር እንዳይኖር በማድረግ በኩል አሁንም እንዳልኩት እንዲሟሉ ጥራት እናደርጋለን ላብራቶሪዎቻችን እንዲደራጁ ጥራት እናደርጋለን ሰው ከዚህ ከቲዮሪዎቶ አዲሱን ቴክኖሎጂ እንዲቆራኝ ወደዚያ ትኩረቱ እንዲሆንም ፋሲሊቲዎችን ይሄ ኢንቫይሮመንቱን ነጻ አድርጎ የመለቀቀ ሰው እንዲወራጭ እንዲያይ ወደዚህ ወደ ግራም ወደ ቀኝ ይያየ እንዲሰራ ማድረግኩ በኩልም እንዲው አስተዋጽኦልና ዩኒቨርሲቲያችን አንዳንድ ስራዎች ተመክሮች አሉ ታውን በቴክኖሎጂ ባለፈው እናንተም እንዳያችሁት እነሱ ሁሉ የዚያ የምቾት ባለለው መልካም የማሰብ ውጤቶች ናቸውና መምራኖች ወደዚያ ትኩረታቸው እንዲሆን ተማሮች ወደዚያ ትኩረታቸው እንዲሆን የማድረግ ያለ ማሳቀቅ ኢንቫይሮመንቶች እንዲፈጥሩ ሰው በነጻነት እንዲከሳከስም አድርገናል ያው እንግዲህ እንደምታውቁት በተለያዩ አገር አቀፍ ውድድሮች ማለት ይችላል ያው አገር አቀፍ ከጤና ሳይንስ ጀምሮ ህግ ትምህርት ቤት ሌሎችም አሁን ሌላ ወደ ሌላውም እየመጣ ነው የግዚት በሱ ዩኒቨርሲቲያችን ቀዳሚ ከሚባሉት ዩኒቨርሲቲዎች ተርታ እንዲሆን በማድረግ በዚህ ችግር ውስጥ ቀደም በነገርኳችሁ ችግር ውስጥ ሆነን ማለት ነው ውስጡናን ትኩረት እንዲኖር አድርገናል ሌላው ክትትልና ድጋፍን በተመለከተ በዚህ አግባብ ነው እኛ ጥሩነቱ ወረድ ብለን እንሰራለን ከምሩ ጋር ኮሚቴት እናረጋለን ከትምህርት ክፍሉ ጋር ከዳይሬክተሩ ጋር ከዲኑ ጋር ወረድ ብለን ይሄ ፍሬንድሊ የሆነ አፕሮችን እየተጠቀምነ ሰው ስራዬ ነው ብሎ ቫልዩ ሰጥቶ ስለሰራው እንጀራ መበላበት ነው የኔ ነው በቃ ምኖረው በዚህ ነው ብቻ ሳይሆን ይሄን በማድረጌ አገሪቱም እንደዚህ ተጠቀማለች ብሎ እንዲያስብ በማድረግ ወክልም የተወሰነ ድርሻ ላይ ብሎ ማሰብ ይቻላልና አሁን ብዙ መልካም ሰዎች እዚህ ግብ እየተፈጠሩ ነው እንግዲህ መልካም ይያዩም ሊሆን ይችላል ከመልካም ከሆኑ ሰዎችና መልካም ነገሮች የሚቆረቆሩ የሚያስቡ ችግር ሲኖርም የማይለዩ ለችግሩ መፍትሄ አካል ለመሆን የሚታትሩ አይነት መምራኖች እንዲፈጠሩ ማድረግ ሁሉ ትልቁ ነገር እሱ ስለሆነ ቀደም እንዳልኩ የማቴሪያል ጥረት መንግስታችን ሀገራችን ደህ አይደለች የሌላው ጥረት የለባት ትልቁ ጥረት የነበረው ከዚህ ከኮሚትመንት ጋር የተያዘው ከመሰጠት ጋር በቃ ራስን አሳልፎ ለሆነ ነገር ከመስጥ ጋር አሳልፎ ይሄ ግዴለሽነት ያደገ ከመጣት ጋር እሱ እንዳይኖር በተወሰነ ደረጃ እዚህ ዩኒቨርሲቲ ህጋዊ አሰራሮች እንዲሳፍኑ ማድረግ ወኩልም ያው እንግዲህ አቅማችን ያደረገነ ነው ያቅማችን እየሞከረ ነው ሌላው ይሄ ፓርቶሪ የሆነ ሊደርሺፕ እንዲገነባ ማድረግ ወኩልም ፕራክቲስ ያደረገነ ነው እና በጋራ መምራት በውይይት መምራት ይሄ ሰውም ያንን እንዲከተል በዚያ ስብና በዚያ ኢንቫይሮመንት ውስጥ እንዲመጣ ማድረግ ወኩል ተወሰኑ ነገሮችን ያደረግነ ነው ዶክተር ክንዴ ገበየው እንግዳይ ሆነው ከህይወት ልምዶ እንዲሁም ከትምህርት ልምዶ መልካም ነገሮች አካፍለውናል በያስባለሁ ስለ ጊዜው እጅግ በጣም አርግ ያመሰግናለሁ ክብራን ተመልካቾች ከዶክተር ክንዴ ገበየው ጋር የነበረን ቆይታ ይህን ይመስላል በሌላ ዝግጅት ደግሞ እንገናኛለን ፕሮግራሙን በማዘጋጀት ሰለሞን አወቀ በካሜራው በኩል ደግሞ አዝመራው ሞገስ አብረን ቆይታ አድርጓል መልካም ጊዜ ይሁንላችሁ